ስውር ኃይላትና የህዋ ምርምር። ሰላም ጤና ይስጥልን የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለን። ሆሊውድ በሚያመርታቸው ፊልሞቹ እናውቀዋለን። ከሁሉም ፊልሞች በስተጀርባ የአውሬው ሰባተኛ ራስ የሆነችው የዓለማችን ሀያል መንግስት አሜሪካ አለች። ሆሊውድ ብቻውን አይደለም። CIA, FBI, NASA, Pentagon የመሳሰሉት አያሌ የአሜሪካ ግዙፍ የስለላ የሳይንስና ወታደራዊ ተቋማት አብረውት ይገኛሉ። ከነዚህ በስተጀርባ ደግሞ የዓለማችን አድራጊ ፈጣሪ የድብቁ ዓለም አስገዳጅ ኃይሎች እያንዳንዷን የሆሊውድ እንቅስቃሴ ይመረምራሉ፣ ያዛሉ፣ ይቆጣጠራሉ። ከነዚህ ሁሉ በስተጀርባ የዚህ ዓለም ገዢ ሰይጣን ዲያብሎስ ታማኝ የአመጽ ልጆቹን ያሰለጥናል፣ ያስጠነቅቃል፣ ያበረታታል፣ ያደራጃል። ዛሬ ሁሉም እንደሚረዳው የህዋ ምርምር በከፍተኛ ደረጃ ይካሄዳል። ለዚህም የህዋ ምርምር የማድረግ አስፈላጊነት በተለየ መልኩ ይወሳል። አንደኛው በህዋ የምርምር ጣቢያቸው በሚከተሉት ግዙፍ ቴሌስኮፖች ሳተላይቶች አማካኝነት በከርሰ ምድር ውስጥ የት ቦታ ላይ ምን አይነት ማዕድናት እንዳሉ ይለዩበታል። እንዲሁም የስልክ፣ የኢንተርኔት፣ የአየር ትራንስፖርት ግንኙነት፣ የGPS ግሎባል ፖዚሽን ሲስተም አገልግሎቶችና የመሳሰሉት ከሚያስገኙት ጥቅም ጥቂቶቹ ናቸው። የቅርብ ጊዜ መረጃዎች እንደሚያመለክቱት ከ60 የሚበልጡ አገሮች የተለያየ አቅም ያላቸው ሳተላይቶችን ወደ ህዋው አምጥቀዋል። በሌላ በኩል ደግሞ የዓለማችን ሀያላን አገሮች የህዋ ወታደራዊ የበላይነት መቀዳጀት የሚያስችሉ መረጃዎችን በሚፈልጉት መልክ ለማግኘትና ለመቆጣጠር ይጠቀሙበታል። በዚህ ረገድ አሜሪካ፣ ሩሲያ፣ ብሪታንያ፣ ቻይና ግንባር ቀደም ተጠቃሾች ናቸው። የህዋ የበላይነትን ለማረጋገጥ በሚደረገው የሀያላኑ አገሮች ፍትጊያ አንድ ቀን የህዋ ላይ ጦርነት ሊነሳ ይችላል የሚል ስጋት አለ። አንድ አገር በሌላኛው አገር ጂፒኤስ ሳተላይት በሚፈጸመው የሳይበር ጥቃት ምክንያት የወታደራዊ ተቋሙ የግንኙነት አውታር ይቋረጣል። የመረጃ መዛባትና መመሰቃቀልም ሊፈጠር ይችላል። በአጠቃላይ ቁጥር ስፍር የሌላቸው የህዋ ላይ ሳይንቲስቶችን በመምታት በምድር ላይ ያለው ወታደራዊ ግንኙነትን ያበላሻል። እነዚህና መሰል ስጋቶችን ለማስወገድ የህዋ ሳተላይቶች ደህንነትን የሚያስጠብቅ ቴክኖሎጂ ለመገንባት በአመት በርካታ ቢሊዮን ዶላሮችን ለመመደብ መገደዳቸውን ለአደባባይ የበቁ መረጃዎች ያመለክታሉ። የህዋ ወታደራዊ ቴክኖሎጂ በማስተዋወቅና የምድር መንግስታት ወታደራዊ የውጊያ ብቃትን ለህዝብ በመጠቆም ረገድ የሆሊውድ የፊልም ማዕከል ከፍተኛው ሚና በመጫወት ላይ ይገኛል። በእርግጥም በዚህ ሂደት ውስጥ የአሜሪካንን የበላይነት ያውጁበታል፣ የሀገራቸውንም አዳዲስ ዘመናዊ የጦር መሳሪያዎችን ያስተዋውቁበታል። በተጓዳኝም አጽንኦት ሰጥተን ልንመለከተው የሚገባን አንድ ጉዳይ አለ። ሆሊውድ በሚያዘጋጁት የጦርነትና የሆረር ፊልሞች ትወና ላይ ሁሌም አሸናፊ የሚሆነው ወገን ምድራዊው ሰው ይሆናል። እንዲሁም ምድርን ሊያጠቁ ይችላሉ የሚባለው አስትሮይዶችን በኒውክለር መተው በመበታተን የሰው ልጅ ደህንነትን በማስጠበቅ ረገድ አለኝታቸውን ሊያሳዩን ይፈልጋሉ። ኢሉሚናንቲዎች አዘውትረው የሚነግሩን ይህንኑ ነው። እኛ የእናንተ እረኞች፣ የእናንተ ጠባቂዎች ነን። ያለኛ እናንተ ምንም ናችሁ። ለሰው ልጆች ዘር መቀጠል ዋስትናዎቹ እኛ ነን። ደህንነታችሁ በአስተማማኝ እጅ ላይ ነውና አትፍሩ የሚል አይነት የድፍረት ንግግር ያስተላልፋሉ። ይሄ ከንቱ ስብከት ያለ ምክንያት አይደለም እየቀረበ ያለው። ዲያብሎስና የአመጽ ኃይላት እየዋሹ ነው። ከነዚህ ውሸት የምንረዳው ሌላ እውነት ደግሞ ይኖራል። ዲያብሎስ የእግዚአብሔር ቁጣ ቀን መቃረቡንና የተቀጠረበትን ቀን እየደረሰ መሆኑን ተረድቷል። በተረዳውም መጠን ለአይቀሬው የአርማጌዶን ጦርነት ራሱንና ተከታዮቹን በአጠቃላይ መንግስታትንና ህዝብን ከጎኑ ለማሰለፍ ለማዘጋጀት ያቀደው ሴራ ነው። አንድ ያለፈ ክስተትን እንጥቀስ። ፍልሚያው የተካሄደው በሰማይ ነበረ። ፍልሚያው በቅዱሳን መላእክትና በርኩሳን መናፍስት መካከል የተካሄደ መንፈሳዊ ውጊያ በመሆኑ ጊዜውን በትክክል ማወቅ አይቻልም። ይሁን እንጂ ከተጓዳኝ ክስተቶች ለመረዳት እንደሚቻለው ከዛሬ 100 ዓመታት ጥቂት ቀደም ብሎ እንደሆነ ይገምታል። በዮሐንስ ራእይ 12:7-9 የተጻፈው የትንቢት ቃል በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውንም ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያ ወዲያ በሰማይ ስፍራም አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር
ወዮላቸው የሚል ታላቅ ድምጽ ከሰማይ መስማቱን ባለራእዩ ዮሐንስ መስከረነትን ሰጥቷል። ሰማይ ከአመጽ ኃይላት እንደጸዳው ምድርም ከዲያብሎስና ተከታዮቹ የምትጸዳበት ጊዜ ቀርቧል። ይሁን እንጂ ዲያብሎስ በሰማይ ከተካሄደው ውጊያ የተማራ አይመስልም። ጦርነቶች ሁሉ የሚያስቀር የመጨረሻው ጦርነት የተባለለቱን ውጊያ ለማካሄድ ከርኩሳኑ መናፍስቱ በተጨማሪ የምድር መንግስታትን አስተባብሮ ህብረ ብሔር ጦር በአርማጌዶን ያስከትታል። እንደ ዮሐንስ ራእይ ትንቢት እግዚአብሔር የምስራቅ መንግስታትን ስለሚያስነሳ አውሬው ህብረ ብሔረ ጦሩን ለማሰባሰብ መነሻ ምክንያት ይሆናል። የህብረ ብሔሩ ጦር ከምስራቅ መንግስታት ጋር ብቻ ሳይሆን እርኩሳን መናፍስት ከቅዱሳን መላእክቱ ጋር ለሚያደርጉት ውጊያ ሽፋን እንደሚሰጥ የኢሉሚናንቲዎች የጦርነት እቅድ ያስረዳል። በእቅዳቸው መሰረት ምድር በውጊያ የምጠፋ ከሆነ የሰው ልጆች ዘር ለማስቀጠል እንዲቻል ምርጥ ዜጎቻቸውን ወደ ሌላ ፕላኔት የማጓጓዝ ስራ እስከ 2030 ዓ ምህረት ባለው ጊዜ ውስጥ እንደሚካሄድ በኤሎይንስ ወይም የኢሉሚናንት የበላይ ሹማምንት ስብሰባ ስምምነት አግኝቷል። ይሁን እንጂ የሁሉ እቅድና ዝግጅት ዲያብሎስና ተከታዮቹን ለድል የሚያበቃ አይደለም። በመሰረቱ ሁሉን ከሚችል ከእግዚአብሔር አምላክ ጋር ለመዋጋት መዘጋጀት ምስኪኑን የሰው ልጅ ይዞ ለመጥፋት ካልሆነ በቀር አንዳችም ውጤት ሊኖረው አይችልም። በዚህ ጽሑፍ አዘጋጅ ድምዳሜ የአርማጌዶን ጦርነት ሳይጀመር የሚያልቅ ጦርነት ነው ለማለት ይቻላል። ውድ አድማጮቻችን፣ የአርማጌዶን የጦርነት አፈጻጸም ከአምላክ ትንቢት ቃል በቃል ብንነግራችሁ ይሻላል። ሰማይ ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበት የታመነና እውነተኛም ይባላል፣ በጽድቅ ይፈርዳል ይዋጋልም፣ አይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጦ ይከተሉት ነበረ። አሕዛብም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት ብትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣው ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበትን የነገስታት ንጉስና የጌታዎች ጌታ የሚል ስም አለው። አንድም መልአክ በፀሐይ ውስጥ ቆሞ አየው። በሰማይም መካከል ለሚበሩ ወፎች ሁሉ መታችሁ የነገስታት ስጋን፣ የሻለቃዎችን ስጋ፣ የብርቶችን ስጋ፣ የፈረሶችንም፣ በእነርሱም የተቀመጡትን ስጋ፣ የጌታዎችንና የባሪያዎችንም፣ የታናናሾችና የታላቆችንም ሁሉ ስጋ እንድትበሉ ወደ ታላቁ እግዚአብሔር ራት ተከማቹ ብሎ በታላቅ ድምጽ ጮኸ። በፈረሱም የተቀመጠው ጭፍራዎቹን ይወጉ ዘንድ አውሬውንና የምድር ነገስታትን ጭፍራዎቻቸውንም ተከማችተው አየው። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬው ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል እሳት ባህር ዳር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ ይላል ራእይ 19:11-21። ይህ አምላክ ቃል እውነተኛ የታመነና ተፈጻሚ ነው። ስለዚህ ከሚመጣው እግዚአብሔር የቁጣ ቀን ትድኑ ዘንድ በመጀመሪያ ከልማዳዊው ምድራዊ የቁሳቁስ አስተሳሰብ ውጡ። በእውነት መንገድ ላይ ቆማችሁ እግዚአብሔርን ብቻ አምልኩ። በእናንተ ላይ እንዲደረግ የማትፈልጉትን በሌላው ላይ አታድርጉ። በተቀደሰ አኗኗር በፍቅር ተመላለሱ። በማናቸውም መልክ የአውሬውን የተለያዩ ምልክቶች ቁጥር አትቀበሉ፣ አታምልኩበት። በማንም ስብከት ሽልማትና ስጦታ ሀብትና ዝና አትወሰዱ። ያላችሁ ይብቃችሁ፣ በመጠንም ኑሩ። የእግዚአብሔር ቃል በእግዚአብሔር መንፈስ አንብቡ፣ ሳታቋርጡ ጸልዩ። እያንዳንዱን በገዛ አእምሯችሁ አጥብቆ ይረዳ። የክህደት ኃይሎችና ፖለቲካ በሚለው በዚህ ንዑስ ርዕስ መነሻ ላይ ስለ ትራምፕ የአሜሪካ የምርጫ አሸናፊነትና ስለ እንግሊዝ ከአውሮፓ ህብረት የመውጣት ህዝበ ውሳኔ መጠነኛ ማብራሪያ ቀርቦበታል። ይሄ ሁኔታ የዓለምን ፖለቲካ ወዳልተጠበቀ ቀውስ ውስጥ ይከተዋል ተብሎ ይጠበቃል። በተለይም አሁን እየሆነ ካለው ሁኔታ እንደምንረዳው ይሄ ክስተት የመጨረሻው ትንቢት ወይም ደግሞ የእግዚአብሔር የቁጣ ቀን መቃረቡን ያመለክታል። እንደ ዳንኤል ትንቢት ትንቢተ ዳንኤል ምዕራፍ 2 ቁጥር 34 እስከ 45 እንደ ኢሳይያስ ትንቢት ምዕራፍ 13 ከቁጥር 1 እስከ 16 እንዲሁም እንደ ዮሐንስ ራእይ ትንቢት ምዕራፍ 16 ከቁጥር 12 እስከ 16 ለአርማጌዶን ጦርነት መከሰት ምክንያቱ እግዚአብሔር የምስራቅ መንግስታትን የሚያስነሳ መሆኑ ነው። ሁሉም ሰው እንደሚገነዘበው የእንግሊዝና የአሜሪካ የውጭ ግንኙነት
ንብረት በያቅጣጫው እየተበላሸ ይገኛል። በርካታ ሀገሮች በአሜሪካ ዶላርና በእንግሊዝ ፓውንድ ያለመገበያየት ውሳኔ እንደሚወስዱም ገና ይፋ ያልሆኑ መረጃዎች አሉ። በመትኩም የምስራቅ መንግስታት ከሆኑት ያንዳቸው ምናልባትም የቻይና ወይም የራሽያ አለም የአንደኛው ገንዘብ የዓለም መገበያያ ገንዘብ ሊሆን እንደሚችል ይገመታል። ይሄ ሁኔታም የአሜሪካ የእንግሊዝ መንግስታት ጸሃይ እየጠለቀች መሆኗን ያሳያል። ሁኔታው የህልውና ጉዳይ እንደመሆኑ መጠን የአውሬው ሰባተኛ ራስ በዝምታ ይመለከተዋል ተብሎ አይገመትም። ወይም ደግሞ በሌላ አነጋገር አይቀሬው የአርማጌዶን ጦርነት ወይም የእግዚአብሔር የቁጣ ቀን ይፈጸም ዘንድ እነሆ በመንገድ ላይ ነው ለማለት ይቻላል። አበው ነገር ሲያመልጥ ራስ ሲመለጥ አይታወቅም ይሏል። እንዲህ ነው የሀያላኑ ሴራ በኢትዮጵያ በአማኑኤል አማን ከዛ መጽሐፍ ላይ ነው ወደ ቤተሰቦቻችን እንግዲህ ሀሳቡን ያጋራናችሁ። እንግዲህ ይሄ መጽሐፍ እንግዲህ የመጨረሻ እትሙ ማለት ነው በ2013 ነው የታተመው። ይሄ እንግዲህ መጽሐፍ ቀደም ብሎ የተጻፈ ቢሆንም አሁን ያለንበትን የዓለማችንን ብሎም የሀገራችንን ምስቅልቅል ጦርነት፣ የኢኮኖሚ መውደቅና እንዲሁም የሰው ልጆችን ጉስቁልና ሌላውም ደግሞ ቀጣዩ እጣ ፈንታ ምን ሊሆን እንደሚችል አቅጣጫ የሚጠቁም መጽሐፍ ነው ይሄ መጽሐፍ ማለት ነው። ልክ እንደ ሳጥናኤል ጎል ኢትዮጵያ በጣም ቁም ነገሮች ስላሉበት እንግዲህ ብታነቡት ብለን እንጠቁማችኋለን። ከመርሃ ግብራችን ጋር አብራችሁ ስለነበራችሁ እናመሰግናለን።